ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ የሰንሰለት ድራማ ተዋናይ የሆነችው ለጊዜው ስሟን መጥራት የሚያስፈልግ አይመስልንም ብቻ ተዋናይዋ የተደረገውን ድርጊት ከአንድ ሴት ባልጋ ስትማግጥ ጅካፈንጀ ታይዛ ሚስቱ የሆነች ሴት ያወጣችው ቪዲዮ ተለቆ ብዙ ሰዎች ያዩት ይመስልናል እናንተም ያያችሁት ይመስልናል So this is the girl from Senselet, and this is Buruk Irasha. This is for the whole family to see. This is her stuff in my house. As you can see, she's a hoe on the show, on the hoe in real life. So she's not really acting, you guys. This is real, real for family. EthioInfo, I want you to see this. EthioInfo in an evening, samotelish, and does he mean to go with litigish? Here no, Buruk, Buruk, Ara. Toben Nasser. Algat Swam Tanya Batanu Sazanano. Like Indi Saral. Kano Indi Saral. Anchignata Fim Tanish? Ah, Mako Manchinum. Betty's Andrushu. I own this house. Tashuto. Tomasin setting. Like Bazi works to Malasin. ይህ ነገር እንግዲህ እንደዚህ አጋጣሚ አንድ ጊዜ በቪኦኤ አማርኛ ላይ And pastor እንደዚሁ ለያማገጣት የፈለገች የቤተ ክርስቲያን ተመላላይ ሴት ፓስተሩን አጋልጣው እንደዚሁ በደምጽ የወጣ መረጃ ይዛ ባልዮና የባልዮ ከሚስቱ ጋር ሆኖ የወጣ አንድ ታሪክ ነበር እሱን ያስታወሰና ፓስተሩ እንደውም ዘው አሜሪካ ሀገር ውስጥ የሆነ ነው ኢትዮጵያውያን ናቸው ና ፓስተሩ በቃ ጥሞና ለራሴ ፈልጋለሁ ምናም ብሎ አሁን ያለበትን ደረጃ እናቀም ግን በወቅቱ በቃ ጉዳዩን አምኖ ራሱን እንትን ብሎ ነበርና መጠጥ ሁሉ ይዞ እንትን ብሎ ገብቶ የተባና እሱን ታሪክ ነው ያስታወሰን ይሄኛውን ጉዳይ ግን ከዛኛው ለየት የሚያደርገው ይሄ አሁን በአሁኑ ሰዓት የሶሻል ሚዲያን ተጽኖ የምናይበት ነገር ነው እንግዲህ ከዚህ በፊት እንደዚህ አይነት ነገሮች አይታችሁ እንደሆነ አላቀም እኛ ግን አይተን አናቀም ሁሉ ነገር እንደዚህ ቢለፊት ጋሃድ ለዓለም ያጋለጠችበትን አካሄድ አይተን አናቀም ይሄ ደግሞ ልጅቷ ድራማ ላይ የምትሰራ ከመሆኗ አንፃር በአንፃሩ ደግሞ ታዋቂም ከመሆኗ ጋር ተገናኝቶ ጉዳዩ በጣም እንዲጦዝ ነው የሆነው እና ባለቤቱ ነች ወይ ለሚለው እዛ ጋር ባሌ ስትል አይሰማም ግን ቤቱን ሸጠን ለነካፈላለን ስትል ይሰማል ያ እንግዲህ የመካፈል ነገር ካለ ትዳር አለ ማለት ነው እና በሶሻል ሚዲያ የማጋለጡ ሁኔታ እና የሴትዮዋ ደግሞ ተረጋግታ ያንን ሁሉ ነገር ቀርጻ ዴቷንም ተቆጣጥራ ያደረገችው ነገር የሚገርም ነው እነቱን ለመናገር አንደኛ ነገር ይህ ጉዳይ ብዙ ኢትዮጵያዊ ሴቶችም ይሁን ወንዶች በእንደዚህ አይነት ሁኔታ ውስጥ ራሳቸውን ሲያገኙ ብዙዎች የመሸማቀቅ የማፈር ይሄ ጉዳይ እንዳይወጣባቸው የማለት ነገር አለ ማለት በዛኛው ወገን ያሉት የማገጡት ሳይሆኑ ተጎጆቹ አካላት ማለት ነውና ያንን ሁሉ ነገር ፌስ አርጋ ነው እንግዲህ የወጣችውና ራስዋን ያጋለጠችው ይሄን ሰውዬ እና አብራው የነበረችውን ሴት ተታጋልጥ ያለ ምንም ወደ ኋላ ማለት ነበርና ስለዚህ ጉዳይ ታቅ ነበር ወይ የሚለውን አንድ ጥያቄ ያነሳል ያ ማለት የሰውየው ድፍረት ይገርማል ቤት ውስጥ ነው ይሄንን ነገር ያደረገው ከልጅቷ እኩል መወገዝ ያለበት ከተሰደበም መሰደብ ያለበት ሰው ነው ግን ማንም ላይ ጣት መቀሳሰሩ ተገቢ አይመስልንም ምክንያቱም ሁላችንም በየራሳችን መንገድ ኃጢያተኞች ስለሆነን ማለት ነው በተረፈ እንግዲህ የቤተሰብም ጫና የሁሉ ነገር ተቋቁማ እንደዚህ ማጋለጧ የሚገርም ነው በሃፍረት ጉዳዩን ለፈጸሙት ሰዎቹ ይፈሩበት እንጂ እኔ የተፈጸመብኝ ማፈር የለብኝም ብላ ነው ያደረገችው እና ይሄ ነገር ለቤተሰቡም ማስረጃ እንዲሆን ነው ያወጣችው እዛ ቪዲዮ ላይ እናቱን ስም ስትጠራ እህት ወንድሞቹን ስም ስትጠራ ይሰማልና ቤተሰቦቹም እንግዲህ እንደ ማስረጃ አንድ ጊዜ የኔ ልጅ እንደዚህ ነው ለሚሉ እናት ቤተሰቦች አባት እናት አባቶች ቤተሰቦች በአይናቸው ካላዩ የማመን ነገር የለም ሚስቶችም ባሎችም ሊሆኑ ይችላሉ ሚስቴ በጣም ጥሩ ሰው ነች ብለው ያምኑና እንደዚህ ያረጋች ታረግ ታየች ሲባሉ በተአምር አላምንም ይላሉና ይሄ እንግዲህ እንደማስረጃም ነው ያረጋችሁ ማለት ነው እቺ ሰይፈዩ ቀደም እንዳልናችሁ ዕቀቱ ነበራት ወይ ምክንያቱም ቤቱ ድረስ ሄዳ ነው ያገኘችውና I think ዕቀቱ ነበራት ማለት ነው የተነገራት ነገር ነበር የምትጠረጥረው ነበረ እነዛን ሁሉ ነገሮች ተቋቁማ ነው ያደረገችውና ትንሽ መጨረሻ ላይ ሜቢ ሰራችሁ ስተት በስሎ የተሰማን የሰራውን ወንጀል አጋልጣለች በቪዲዮ ላይና ያ የተናገረቻቸው ነገሮች እንግዲህ የአደንዛዥ ዕጽ ማዘዋወር እና የተለያዩ ነገሮችን ይሰራል ይሄ ሰውዬ የሚል ነውና እንግዲህ ባለቤቱ ከሆነች እሷ ላይ ሊዞር የሚችልበት ነገር አለ ወይ እንደው ይሄ ነገር ሰውየው ዶክመንትድ እንዳልሆነም እንትን ሌጋል ማለት ህጋዊ ሆነ የመኖሪያ ፈቃድ እንደሌለውም ዲፖርት ሊደረግ እንደሚችልም አውርታለች እነዛ ነገሮች በተለይ ይሄ በወንጀል ጉዳይ ስለሱ ያወራችሁ ነገሮች አብራው ተጋብተው ባሏ ሆኖ የኖረስ ካለ ድረስ እሷንም ኢምፕሊኬት የማያረግበት አካሄድ ላይ ኖር ይችላል ማለት ሜቢ በዛ ጉዳዩን እንዴት ነው በሚያበሳጭ ሁኔታ ውስጥና እንደውም ራስዋን ተቆጣጥራ ብዙ ነገሮች በትክክል ሰርታ ይሄኛው ላይ ድንገት ወደ ራስዋ ዞሮ እንዳይጮህ ያስፈራል ከዛ ውጪ ግን ያደረገቻቸው ነገሮች maybe እንደውም ለአንዳንድ ሰዎች ማለት ሴቱም ይሆኑ ወንዶች አሁን ይሄ ሴት ማገጠ ወንድ ማገጠ ባል ማገጠ ሚስት ማገጠ ሳይሆን በእንደዚህ አይነት ሁኔታ ውስጥ ራሳቸውን ለሚያገኙ ሰዎች አንዳንዴ መማሪያ ሊሆን ይችላል እንግዲህ የሰንሰለት ድራማ ብዙ ነገሮች ነው ኢትዮጵያውያን አሜሪካን ሀገር ያላቸውን ህይወት ያስዳሰሰ ነው በጣም ብዙ ሰው ነው የሚያየው በጣም ብዙ ሰው ነው የሚወደው በጥቂት አመታት ውስጥ እጅግ ብዙ ተከታይ ያለው ድራማ ነው እና በውስጡ የሚያጋልጣቸው የኢትዮጵያውያንን ነባራዊ ሁኔታ ብዙ ናቸው እንግዲህ ከድራማ ወጥቶ in real life ራሱ ያየነው ይመስለኛል አሁን ይሄንን ነገር ማለት ነው በገንዘብ መደለል አለ የወረቀት ጉዳይ አለ በጣም እጅግ ብዙ ጉዳዮች ያሉበት ውስብስብ ኑሮ የሚኖሩ ኢትዮጵያውያን አሉና እነዛን አይነት ነገሮች ነው አሁን ፊል ለፊት አውጥቶ ያየነው አንድ አንድ ጊዜ አሜሪካን ሀገር ውስጥ እንደዚህ ትልልቅ ሾዎች በተለይ ተሰሚነታቸውና እይታቸውን ለመጨመር ሲፈልጉ ዝም ብለው አንድ አክተሩን ወይ ምናምኑን ስካንዳል ውስጥ ወይ ደግሞ እንደዚህ ግራ የሚያጋባ ወይ አነጋጋሪ ጉዳይ ውስጥ ይከቱትና ከዛ ደግሞ ሰው እንደ ብሎ ወደ ፊልሙ ወደ ድራማው እንዲሳብ የሚያረጉበት አካሄድ አለና እንደዛ ነው እንደ ብዬ ነበር ገና ካልከፍት ቪዲዮውን ያሰብኩት በኋላ ቪዲዮውን ስከፍተው በተለይ ቤተሰቡና ቱን ቤተሰቦቹን ስጠራ ስናይ አይ ይሄ ኡነተኛ ነገር ነው ነው የሚያስብለው እና በዛው ወደ ሰንሰለት ስለሚባለው ድራማ ጣፈንታ ስንገባ ድራማው ምንም አይሆንም ድራማው እንደውም ከበፊቱ በበለጠ ቀደም በነገርኳችሁ ምክንያት ስካንዳል ያለበት እንደዚህ ሆነ እንትን ያለበት ነገር ሰው ማየት ይጓጓል በተለይ አትሊስት ልጅቷን ድጋሚ ለማየት ይፈልጓል ሊሆን እንግዲህ ድራማው ምንም አይሆንም ተመስገን አፈወርቅ እንግዲህ ጻፊው የልጅቷን ገጸ ባህሪ በሆነ መንገድ ሊያስወጣው ይችላል ያው ሊገላት ይችላል ድራማው ላይ ማለት ነው በአካል አይደለም ነው በአካል ነው ብላችሁ እንዳታስቡ ድራማው ላይ ወይ እንደው ሊገላት ይችላል የሆነ ታሪኳን ተመርኩዞ እኔ ስለማልከታተለው የልጅቷን ታሪክ አላቅም እነቱን ለመናገር ግን ታሪክ ዋጋ አጣጥሞ ልጅቷን ወደ ሌላ ሀገር ሪሎኬት አርጋ እንድትጠፋ ሊያረጋት ይችላል ብዙ አይነት እንትኖች አሉ ዋና ገጸ ባህሪ ነች በያላስብም ምክንያቱም ብዙዎቹም ሳይ እዛ ላይ ስለማላያትና በቀላሉ ልትሄድ ይችላልች በተረፈ ግን የሷም ህይወት ትንሽ ከበተለይ ከወንዱ የከበደ ነው የሚሆንባት ብለን ነው እናስበው ይሄ ነገር ለአመታት የሚከተላት ጉዳይ ነው የሚሆንባት የሚያሳዝነው ያ ነው አንዳንድ ጊዜ የገንዘብ መታለል ግዚያዊ ስሜት የሆነ ያለ መቆጣጠር ነገር የሚያስከትለው ዳፋ ይህ ነውና እንግዲህ እኛም ንጹህ ስካሎን ድረስ ወንጀል አንፈልግም ግን ትንሽ የሚከብድ ነገር ወደፊት ያጋጥማታል ብለን ነው ገምተው already ማንንም ሰው ሳይሰድባት ማንንም ሰው እቺን ልጅ ሳይብጠለጥላት በዛች ሰዓት የተሰማት ስሜት ከእንደው ከሞት በላይ የሚያስደነግጥ ስሜት እንደሆነ ያሳያል ሁሉም ሰው እንደዛ አይነት ሁኔታ ውስጥ ራሱን ባያገኝም ሁኔታውና ድንጋጤዋ ሁኔታቸው ዶም ያ ልጁ የደነገጠም አይመስልም ፊቱን እንትን ብሎ ምንድነው ምን ተፈጠረ ሲል እንደው የልጁ ሁኔታ ነው እንደውም እንድጠራጠር አርጎኝ የነበረው ግን maybe የልጁ የራሱ ነገሮችን ሃንድል የሚያደርግበት አካሄድ ሊሆን ይችላል እሷ ግን መሬት ተከፍታ ብትውጣት ምትወድ አይነት ነበረ ፊቷን ደብቃ ራስዋን በጣም የጸጸት ነገር ውስጥ ነው ያለችውና እንግዲህ ሁሉም ሰው ይሳሳታል ከስተቷ ተመራ ወደ ፊት ወደ የራስዋን ነገር ታረጋለች በቲቪ መስኮት እናያታለን ወይ ብለን አናስብም ከዚህ በኋላ ይሄ የማይጨረሻው ነው የሚሆነው ግን ባለችበት የራስዋን ህይወት ተመራለች ባለችበት እሷን በመስደብ ሰዎችም ግዜ ባያጠፉና እሷም already ይሄ ነገር ከስድብም ከመንም በላይ የሚገባውን ኢፌክት ላይዋ ላይ አሳድሮባት ያው ከነገሮች ተመራ የራስዋን ህይወት ታሻሽል ዘንድ እንመኝላታለን መጥፎ ነገርም መመኘትም አስፈልጊም አይደለም ግዚያዊ የገንዘብና የዝናጥም እንደዚህ አይነት ሰተቶች ላይ ያደርሰን የሚችል ነው የሚሆነው በተረፈ የሚገርም አጋጣሚ ነው ሆነም ቀረ ይህ ነበር ታሪኩና ይሄንን ነው ልንላችሁ የፈለግነው መልካም ጊዜ መልካም ቀን ይሁንላችሁ EthioInfo Media የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደናንተ ያደርሳል Subscribe, comment, share በማድረግ ቤተሰቡን እናመሰግናለን